ሳናረጅ የሚያስረጁን 10 የምግብ አይነቶች። ወጣትነት በብዙዎቻችን ዘንድ እጅግ የሚወደድ የእድሜ ክልል ነው። በወጣትነት ዘመን ታይቶ የማይጠገብ ውበት አለ። በወጣትነት ዘመን ሰርቶ የማይደክም የጉልበት ኃይል አለ። በወጣትነት ጊዜ በውስጣችን የሚቀጣጠሉ የለውጥ ተስፋ ይኖራል። ስሜትን የሚፈነቅል የሚያቅበጠብጥ ታላቅ ጉጉት ይታያል። በወጣትነት ዘመን ብሩህ የሆነ የማፍቀር የመፈቃቀር በፍቅር የመፈላለግ ስሜት አለ። ወጣት ስንሆን ዝነጣችን ያምራል፣ አለባበሳችን ይስባል፣ መልካችን ያጓጓል። ዋው! ወጣትነት እንዴት ውብ ነው! ብቻ ምን ልበላችሁ፣ በብዙዎቻችን ዘንድ ወጣትነት የሚወደድ የሚፈቀር የእድሜ ክልል ነው ቢባል ማጋነን አይሆንም። በተቃራኒው ደግሞ ብዙዎቻችን እርጅናን እንጠላለን። በተለይ እድሜያችን እየገፋ ከመሰለን ብዙ ጭንቀት በውስጣችን ይጠራቀማል። ውብ የሆነው የወጣትነት እድሜያችን እንዲያልፈን ስለማንፈልግ በተለይ በወጣትነት እድሜያቸው ብዙ መዋብና መቆነጃጀት የሚወዱ ሴት እህቶቻችን ከወንዶች የበለጠ ቶሎ የማርጀትና የመጃጀት ባህሪ ስለሚያሳዩ እንዴት እንደሚጨነቁና እንደሚሳቀቁ መገመት አይከብደንም። ብዙ ጊዜ እድሜያችን ሳይገፋ ወይም ሳንጎለምስ ያረጀንና እድሜያችን የገፋ መስለን ልንታይ እንችላለን። ይህ ደግሞ በጣም ያናድዳል። ማንም ጎረምሳ፣ ወጠምሻ ወይም ኮረዳ፣ አንተ ሼባ ወይም አንቺ አሮጊት እንዲሉን ስለማንፈልግ። በሳይንስ ዘርፍ ጥናት ያደረጉ ግለሰቦች ካለእድሜያቸው እድሜያቸው የሄደ የሚመስሉ ሰዎች ያረጁ ወይም የጃጁ የሚያስመስላቸው የሚመገቡት የምግብ አይነት ነው ይላሉ። ለመሆኑ ያረጀን ወይም እድሜያችን የገፋ የሚያስመስሉ ምግቦች ምንድን ናቸው? አንደኛ፣ ብዙ ስኳር መጠቀም። በሕፃንነታችን ብዙ ጊዜ ስኳር የመቃም ሱስ አለብን። ስኳር በጣፋጭነቱ የሚስተካከለው የለም። ይህ ጣፋጭ የሆነ ምግብ ውሃ ሲወስድ እያሳቀቀ ነው እንደሚባለው፣ ስኳርም ጥፍጥና አጓግቶን በማንኪያ ደጋግመን ልንቅም ወይም በተለያዩ የምግብ አይነቶች ላይ በዛ አድርገን ልንጠቀም እንችላለን። ስኳርን አብዝቶ መጠቀም ለጤናችን እጅግ ጎጂ እንደሆነ በዘርፉ ላይ ብዙ ጥናት ያደረጉ ባለሙያዎች ይገልጻሉ። ስኳር አብዝተን ከተጠቀምን የሰውነታችን ውፍረት እንዲጨምር ያደርጋል። ከዚህ በተጨማሪ ብዙ ስኳር ከተጠቀምን ፊታችን እንዲሸበሸብ በማድረግ ያረጀንና ፊታችን የጃጀ በማስመሰል ካለእድሜያችን እድሜያችን የገፋ ያስመስለናል። የጤና ባለሙያዎች ምክር ሲለግሱ ስኳርን በሚመለከት ስትጠቀሙ በስሱ ይሁን ብለዋል። ሁለተኛ፣ ዶናትና ቦምቦሊኖ መመገብ ወይም ጣፋጭ ማዘውተር። በተለያዩ ቁርስ ቤቶች፣ ካፌዎች፣ ፈጣን ምግብ በሚዘጋጅባቸው በቀላሉ የምናገኘው ዶናትና ቦምቦሊኖ ብዙ ከተመገብን የእድሜ ባለጸጋ ሽማግሌ ወይም አሮጊት ሊያስመስሎት ይችላል ቢባል ምን ይሰማዎታል? ይህን ሲሰሙ ደንገጥ ሳይሉ አይቀርም። ዶናትና ፓስቲኒ ወይም ቦምቦሊኖ ጧት ጧት አካባቢ ብዙ ጊዜ ለቁርስ ስለምንጠቀመው፣ ዶናትን፣ ቦምቦሊኖ ወይም ፓስቲኒን የመሳሰሉ ምግቦች ከፍተኛ የሆነ የካሎሪ ይዘት በውስጣቸው ቢይዙም ዝቅተኛ ኒውትሪሽን ያላቸው ምግቦች ናቸው። እነዚህ ምግቦች በቆዳችን ውስጥ የደም ዝውውርን በማስተጓጎል ብዙ እክል ይፈጥራሉ። የደም ዝውውራችን በቆዳችን ውስጥ በደንብ ሊንሸራሸር ካልቻለ ደግሞ ቆዳችን እንዲሸበሸብ በማድረግ እድሜያችን የገፋ ሊያስመስሉን ስለሚችሉ ጥንቃቄ ማድረግ ያስፈልጋል። ሶስተኛ፣ አልኮል። እኛ አበሾች መዝናናትን ስናስብ ከወዳጆቻችን ጋር በአቅራቢያችን ወደሚገኝ ሬስቶራንት ወይም ባር ቤት ጎራ የማለት ልምድ አለን። አሊያ ደግሞ እንደ ማንኛውም ሰው ከውድ ፍቅረኛችን ጋር ወደ ሆቴሎች አቅንተን ወይን ጎንጨት ልንል እንችላለን። ይሄም ብዛም ጎጂ ልምድ አይደለም። በዛ ካለ ግን ለጤናችን በተለይ ለውበታችን ጥሩ እንዳልሆነ ባለሙያዎች ይገልጻሉ። እንደ ባለሙያዎች ገለጻ ብዙ አልኮል መጠጣት ጉበታችንን ይጎዳዋል። አልኮል በውስጡ መርዛማ ነገሮች ስላሉት ወደ ጉበታችን መርዛማ ነገሮቹ ሲቀላቀሉ ቆዳችንን ያረጀ ያስመስለዋል። ስንጠጣ ጥንቃቄ እናድርግ። አራተኛ፣ የጤናማ ስቦች እጥረት። ጤናማ የሆኑ ስቦች ወይም ሄልዚ ፋት የሚባሉት ምግቦች በብዛት የማንጠቀም ከሆነ የቆዳችን ቆዳ እየተሸበሸበ እርጅናችንን ያፋጥነዋል ወይም በእድሜያችን የገፋ ሰዎች ያስመስለናል። ጤናማ ስቦች የሚባሉት በብዛት የአትክልትና ፍራፍሬ ዘሮች ሲሆኑ ከነዚህ መካከል የሚጠቀሱ አቮካዶ፣ ሳልመን፣ ለውዝ፣ የኮኮናት ዘይት፣ ኦሜጋ 3 ወይም የበሰለ እንቁላል የሚባሉት ናቸው። እነዚህ ምግቦች ካዘወተርን ቆዳችን ወጣትና ውብ እንዲሆን ያግዙናል። በተጨማሪም የቆዳ መሸብሸብን ሊከላከሉ የሚችሉ ምግቦች በመሆናቸው እነዚህን ምግቦች በብዛት ካልተመገብን ያረጀን ወይም የጃጀን ያስመስለናል።
አምስተኛ ጨው። ጨው በብዙ ምግቦች ውስጥ ለማጣፈጫነት ይጨመራል። በተለይ በሽሮ፣ በቺፕስ፣ በፒዛና በሌሎች ምግቦች ውስጥ ይጨመራል። የበዛ ጨው አይናችን አካባቢ ውሃ አይነት ነገር እንዲቋጥር በማድረግ አይናችንን ያጠቁራል። በዚህ ምክንያት ፊታችን ወይም የቆዳ ቀለማችንን ያረጀ በማስመሰል እድሜያችን የገፋ ያስመስልብናል። ጨው ስንጠቀም በትንሹ መጠቀም ይመከራል። ስድስተኛ፣ ስጋ መመገብ ማዘውተር። ስጋ ለብዙዎቻችን ተወዳጅ ምግብ ነው። ነገር ግን ስጋ በብዛት በውስጡ ጨው ስለሚይዝ የቆዳ መሸብሸብ ያስከትላል። ስጋን አዘውትሮ አለመመገብ ይመከራል። ስጋ ከተጠቀሙ ደግሞ አትክልቶችን ጨምሮ መጠቀም የተሻለ ነው። ከዚህ በተጨማሪ የስጋ ነገር አይሆንልኝም የሚሉ ከሆነ የዶሮ ወጥ ወይም ቺክን ቢጠቀሙ የተሻለ እንደሆነ የጤና ባለሙያዎች ይመክራሉ። ሰባተኛ፣ በጣም የበሰለ ስጋ መመገብ። በጣም የበሰለ ስጋ ከተጠቀምን የሴላችን ኮላጅን የተባለ ለቆዳችን ጠቃሚ የሆነ መገጣጠሚያ ስለሚጎዳው እንዲሁም በውስጡ ቶሎ የሚብላላ ሃይድሮካርበን ስላለው በፍጹም መጠቀም የለብንም። ስምንተኛ፣ የበሰለ ድንች ወይም ኮርንፍሌክስ። የበሰለ ድንች አብዝቶ መጠቀም እድሜያችን የገፋ ስለሚያስመስልብን ብዙ ባንጠቀም ይመከራል። የበሰለ ድንች በውስጡ ጨው፣ ዘይት በብዛት ስለሚኖረውና በውስጡ ስብ ነገር ስለሚይዝ የበሰለ ድንች መጠቀም አይመከርም። የበሰለ ድንች ለመጠቀም ከፈለግን ለቆዳችን ውበት ከአትክልት ጋር ቀላቅለን እንድንጠቀም ይመከራል። 9. ቡና። ቡና ለኛ ኢትዮጵያውያን አዲስ አይደለም። ብዙ ጊዜ ቤት ውስጥ ወይም ለመዝናናት ስንወጣ ቡና መጠቀም እናዘወትራለን። ነገር ግን ቡና መጠጣት ቆዳችንን ያድርቀዋል። ስለዚህ ብዙ ቡና ባንጠጣ ይመከራል። 10ኛ፣ ቅመማ ቅመሞች ወይም ሚጥሚጣና በርበሬ። አብዛኛው የኢትዮጵያ ማህበረሰብ ብዙ ጊዜ በርበሬንና ሚጥሚጣን እንጠቀማለን። ይሁን እንጂ ብዙ ቅመም የበዛበት ምግብ መጠቀም ቆዳችን እንዲቀላና ሽፋሽፍት እንዲኖረው ስለሚያደርግ በብዛት ባንጠቀም፣ ከቻልን ደግሞ በጭራሽ ባንጠቀም ይመከራል። ውድ የፍሊ ቤተሰቦች፣ ጤንነቱ የተጠበቀና ያማረ ቆዳ እንዲኖራችሁ እኛ ይህን መከርናችሁ። ጤናውን በጉሮሮ ያስገቡ። ታሞ ከመማቀቅ አስቀድሞ መጠንቀቅ ይላሉ አስተዋዮች ሲተርቱ። እውነት ነው። ለመድኃኒትና ለሕክምና የምናወጣው ገንዘብና ጊዜ የሕይወታችንን ሰፊ ድርሻ ይዛል። ምግባችንን እንደ መድኃኒት ካልወሰድን መድኃኒትን እንደ ምግብ የምንወስድበት ጊዜ ይመጣል። ይህን ለማስተካከል ደግሞ ጊዜው አሁን ነው።